ጤና ይስጥልኝ ተመልካቾቼ፣ ዛሬ ጀላችሁ የቀረብኩት ምርጥ የዳቦ አሰራር ነው። አሰራሩን ከወደዳችሁልኝ ላይክ እና ሼር አድርጉት። ለተጨማሪ አዳዲስ ቪዲዮዎችም Subscribe ማድረጉን አትርሱ። አመሰግናለሁ። ወደ አሰራሩ እንሄዳለን። እሶስ 100 ሚሊ ሊትር ለብ ያለ ወተት አለኝ። እሱ ላይ አንድ ሾርባ ማንኪያ እርሾ አስገባና አዋህዳቸዋለሁ። በማቡካበት እቃ ውስጥ በጥብጫ አዘጋጀሁትን እርሾውን አስገባለሁ። አንድ አራተኛ ኩባያ ወይም 60 ግራም ስኳር አስገባለሁ። ስኳሩን ባስገባሁበት ኩባያ 60 ሚሊ ሊትር ዘይት አስገባና ስኳሩን እንዲሟሟልኝ አዋህዳቸዋለሁ። አሁን ደግሞ 6 ኩባያ ወይም 720 ግራም የዳቦ ዱቄት አስገባና አቦካዋለሁ። ሊጡን በንጹህ ጨርቅ ወይም ፎጣ ሸፍነን ሞቅ ያለ ቦታ ላይ ለአንድ ሰዓት እናስቀምጣለን። ሊጡ ከአንድ ሰዓት በኋላ ይሄን ይመስላል። ቆንጆ ሆኖ ነው ኩፍ ያለው። ሊጡን በጠረጴዛ ላይ አድርግና ቆራርጬና አድቦልብዬ አስተካክላቸዋለሁ። በምንሰራበት ሰዓት ሊጡ እንዳደርቅብን በፎጣ ወይም በላስቲክ ነገር መሸፈን አለብን። የዳቦ ሊጥ በመጋገርበት እቃ ላይ ካደረኩት በኋላ ኩፍ እንዲልልኝ ለ30 ደቂቃ በፎጣ ሸፍኜ ሞቅ ያለ ቦታ ላይ አስቀምጨዋለሁ። አሁን ደግሞ ከላያቸው ላይ አንድ ሻይ ማንኪያ ዱቄትና አንድ ሻይ ማንኪያ ደቃቁ ወይም ፓውደሩ ስኳር አደባልቅና አቦን ፊት ያደረኩ እያንዳንዱ ላይ ነሰንሰባቸዋለሁ። የዳቦ ሊጥ በንጹህ ምላጭ ከላዩ ላይ መሃል ለመሃል ሰንጠቅ አድርጓለሁ። ስለት ባለው ቢላም መቁረጥ እንችላለን። ዳቦን ወደ ኦቨኑ ከማስገባታችን በፊት ለ10 ደቂቃ ኦቨናችንን 350 ፋራናይት ወይም 180 ሴልሺየስ አድርገን እናሞቀዋለን።
ኦቨኑን ለ10 ደቂቃ ካሞቅነው በኋላ ተመሳሳይ አድርገን 350 ወይም 180 አድርገን ለ30 ደቂቃ እናበስለዋለን። የዳቦ በ30 ደቂቃ ውስጥ እንደዚህ ቆንጆ ሆኖ በስሏል። በጣም አሪፍና ምርጥ ዳቦ ነው የሆነው። ሰርታችሁ ሞክሩት፣ በጣም ተወዱታላችሁ። ይሄን ይመስላል ምርጥ የዳቦ አሰራር። አሰራሩን ከወደዳችሁልኝ ላይክ እና ሼር አድርጉት። አስተያየት ጥያቄም ካላችሁ ቀበላለሁ። አመሰግናለሁ። እንደናሁን